عليكم ورحمة الله وبركاته. فتح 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 سعودية عربية أسر بيت لالو أهتوش واندموش أناتوش أباتوش هسعاناتوش فتح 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 أسر بيت لالو أهتوش واندموش أناتوش أباتوش هماماتو هماماتشنو سكآيتشم سكآيتشنو بملو عالم يمتقايو إهنن فيديو يمتايو بيالنا تبت عجر فتح بلاتو دمساتو اندتاسمو لنزيهتنا واندموش باك برو تدايق أتشوالو بما قتل دمو يهبيا منغست اندازم دمو يوچي گودای منیستروچ كذا مالفو دمو امباسيونج لنزي اهتنا وندموچاچو قننا ماتا سرتاچو اگر اندیگبو ادرگاچو مفتي اندتسادواچو بالله سمت ايقالو مكياتم ازاگا يميتاممت يميرابوت يميتاموت يميموتوت يميقوسلوت وگنوچاچن ناچو سلازي بمن شقاي وگنوچن دمص هنالو فتن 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 لو وگني በሳውዲ እስር ቤት ለሚሰቃዩ ወገኖቻችን ወገን እንደሌላቸው ዘመድ እንደሌላቸው ሀገር እንደሌላቸው እንደባዳ ታይተው ለሚሰቃዩ ወገኖቼ ፍትህ ጠይቃለሁ ፍትህ ያም ለወገኖቻችን ድምጽ እንሆናለን ፍትህ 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 በሳውዲ አረቢያ እስር ቤት ይሰቃዩ ለምን ይደብ ቢሆን ቪዲዮ ተሸግራ ወለያንከ የወዚ ሳውዲ አረቢያ السلام عليكم ورحمة الله وبركاته. وندم سيف الله جزاك الله خير. الله سبحانه وتعالى ملكم سرعان يريد الله دوم عبروه ملكم اللي مسار ولم يستطه وندم وطوج الله حجراتكم كفاركو يصعف الله جو يصعف الله لعلوين በሳውዲ እስር ቤት እንደጻፍ ሁሉ እንደነገርኩ በጣም ከባድ ግፍ ነው እየተፈጸመ ያለው። እኛ ያስያዘን እስር ቤት ያስገባን ነገር ህገወጥ መሆናችን እንጂ ሌላ ወንጀል ስንሰራ ተገይተን አይደለም። እንዲያ እንደ ህግ አካል እዛው ውስጥ ካስገቡ በኋላ የሚያደርጉት ድርጊት እዛው ውስጥ ገብተው ህፃናቶች ህክምና ያገኙ ህፃናቶችን አውጡልን ተተባ ብለን ተተቆረቆርን በር ካሜራ ያያል የሚሆነውን እየተፈጠረ ያለውን ሁሉ በካሜራ እየተቆጣጠረ በር ላዝም ቆርቁረን ነው ቆርቁረን ደሞ ተከፈቱ ምናተርፈው ብትር ነው ለምን ቆረቆራችሁ ታመሙብን ነው ተታመሙባችሁ ሞተውብን ነው እይ ዋላችሁ ትጎናችሁ ጥቁር ኬስ አለ ዝባላ ኬስ ጨምሯላችሁ ደለና ይሄንን አይነት ጭቀኝ የታሰርነው ሪያድ እስር ቤት አልኻርጅ ነው ሙዲሩ ሱልጣን ይባላል በጣም ከባድ ነው ብቻ በጣም ከባድ ነው እዛ ውስጥ ሽንት ቤቶች ሞልተዋል ቤቱ ሞልቶ ግቢው ሞልቶ ፀሐይ ላይ ሌት ቀኑ እየተፈራረቀ አንዲት እናት ወተት አለቀብኝ ብላ ብትቆረቆር የመታት በጎማ ነው የመታት ጀርባዋ ትከሻዋ እንዲያለ ዲየም ነው እየተፋ ያለው የቀጠቀጣት ያንን አይቼ መቼም ማረሰው 9 ህፃናቶች ሞቱ 2 እናቶች ሞቱ ያሽንት ቤት ላይ እግቢው ያለው ፀሐይው ሌቱንም ቀኑን የሚፈራረቅበታል ውስጥ ያለው ሽንት ቤቱ ሞልቶ በላያች ላይ ይሄዳል ያው መረማመጃ ሰው በሰው ላይ ተደራርቦ ሽንት ቤት ስንገባ በሰልፍ ቁመን ያንን ሆነን እዛ ውስጥ ተስፋ ሁሉም ሰው ስለቆረጠ መቼም እንወጣለን የሚል ተስፋ የለም ድምጽ ታፍኗል እዛ ውስጥ ተሰሚነት የለንም መንግስታቸው አይፈልጋችሁም ኤምባሲዎቻቸው አይጠይቋችሁም አይፈልጓችሁም እኛ ብትሞቱ ሙቱ እኛ ምን አገባን የሚል መልስ ይሰጡናል ይሄን ሲሰጡን ሽንት ቤት ለመግባት ራሱ ተገፈታትረን 3 አንድ ላይ ሽንት ቤት እንገባለን 3ቶቹ ሽንት ቤት ውስጥ ማንኛችን ነው ቁጭ ብለን ሽንት ቤት ምንጠቀመው ማለት ነው ከባድ ነው ብቻ ከምለው በላይ ሪከርድ እንዳይበዛብ ፈልጋለሁ ከምለው በላይ ከባድ ጊዜ ነው አንዲት እናት ወለደች ብዙ ናቸው ወለዱት ብዙ ናቸው ስትወልድ ማለት ነው አሶር ላይ ወለደች ኢሻ ደረሰኛ በር እየቆረቆር ኢሻ ካሜራ ያያል በካሜራ ያያዩ ነው አይከፍቱም በሩን በብረት ዲስት ስንወግረው ላንድየው በቁልፍ አልከፈትም እስከሚል ድረስ ማለት ነው አሶር ላይ ወለደች እጥብቱ በምን ይቆረጣል ህፃኑ እዛ ወደቀ ደም እዛ ይፈሳል እናት እዛ ሆና ላይ ተያይዘዋል በምን ይለያያሉ እኛ ምን አገባን የሚል መልስ ነው የሚሰጡ እውነት ለመናገር የሳውዲ መንግስት ምን ፍርድ ያለበት ለሚለው ነገር ላይ እስኪ ሁላችሁም ከዚ ትረዳላችሁ የኛ መንግስት በርግጥ ቢበድለንም ባይፈልገንም እንኳን አንድት
اسلام كم تبالا غير هنا اينت غف مفصم بسيتوچ بهصاناتوچ لاي بهصاناتوچ لاي بتر بسيتوچ لاي بتر ممتاحت مالت بتام كبار نو بتام كبار نو انار كردال ابزابخ ولمن نغر بسعودي سربيت لميكينو وندم هتوچ كالبي أزنا الله الله سبحانه وتعالى أزناتون نصرون يورد الله جولة هقرات جوابك أجولة الله بطع ما السكة أكهوني تانو الزالي الله يمات تالي يسو أقر سدت يبكان واندمي واندمي يسو سدت يبكان يبكان تقاتل أبي يدامي هاد اللهم مني لجي هاد اللهم أتنتي هاد اللهم إتوبي هاد اللهم مني أبي منو من أركو من أركو واندمي اندي سموتي ياي من أتفان بي من أتفان بي قدلين يا غريوسة دينا قدلين اتوبة عيلاي قدلين يا بيي